እንኳን ደህና መጣችሁ ይሄኛው ቪዲዮ introduction to visual studio with C# ቪዲዮ ሲሪየሳችን ላይ 9ኛ ቪዲዮአችን ነው በዚህ ቪዲዮ ደግሞ የምናየው ኤረር ሃንድሊንግ ወይም ኤክሰፕሽን ሃንድሊንግ ነው ይሄ ፕሮፐርሊ ቫሊዴሽን ሰርተን ከቫሊዴሽናችን ውጪ የሆኑ unexpected የሆኑ ኤረሮች ሲያጋጥሙ ሃንድል የምናረግበት ነው የመጨረሻ ዴስፕሬት የሆነ ኦፕሽን ማለት ነው እዚህ እንደዛ ሲሆን ሲስተማችን ክራሽ እንዲያደርግ ሲስተማችን ፌል እንዲያደርግ ስለማንፈልግ ኤክሰፕሽን ሃንድሊንግ እናስቀምጣለን እዚህ previously የተጠቀምንበትን ላስት ፕሮጀክት እንክፈተው ይሄ አሬ ማኔጅመንት ነው የሰራነው ራን እናድርግና እንየው ምንድነው የሚያደርገው አሬ ላይ ወይም ሊስት ላይ ስቱደንት አድ ያረጋል ዲሊት ያረጋል ሪድ ያረጋል ሪድ ኦል አለው አሁን ምንም ስቱደንት አድ ሳላደርግ ምንም ስቱደንት አድ አላደረኩም ማለት እንዴት ነው እንትን ንክፈትና አሁን በኖርማል አሬ ቢሆን ይሄን ያህል ሳይዝ ነው ያስኩት በሊስት ደግሞ ከሆነ በቃ ምንም የለም ባዶ ነው ልክ አንድ አይተም አድ ሳደርግ አንድ ይፈጥራል ይሄ የመጀመሪያው ቤዚክ አሬ ነው ሁለተኛው ደግሞ ሊስት ነው ስለዚህ ሁለቱንም ልዩነታቸውን ፕሪቪየስ ቪዲዮ ላይ አይተናል ስለዚህ አሁን ቴስት ያደረግን ያለ ነው በሊስት ስለሆነ አንድ አይተም አድ ሳረግበት አንድ ይፈጥራል እዚህ ጋር ሁለተኛ ሳረግ እዚህ ጋር ይጨምራል እያደገ ይሄዳል ማለት ነው ሪሙቭ ሳደርግ ደግሞ እያጠፋ ይሄዳል ማለት ነው ስለዚህ ለመጀመሪያ ጊዜ አሁን ይሄን ፕሮጀክት ራን ስናደርገው ምንም ስቱደንት አድ ስላላደረኩኝ ባዶ ነው ምንም የለም ምንም በሌለበት ሪድ አድርግ የሚለውን ኦፕሽን አስፈጠር መረጥኩ ከዛ ሪድ ማድረግ የምትፈልገው ስቱደንት አይዲ የትኛው ነው ሁለቱም አሁን ኢንተር ስለው ሲስተማችን obviously ክራሽ ያደርጋል index was out of range ይለኛል ምክንያቱም ምንም ያስገባነው ዳታ የለም ምንም ባላስገባውት አሁን ሊስታችን ምንም ስቱደንት የለው ስለዚህ ምንም ስቱደንት ባልጨመርኩበት ሁለተኛውን ስቱደንት አሳየኝ ይያልኩት ነው ስለዚህ እንደዚህ የሚባል የለም ስለዚህ ኤክሰፕሽን ይመጣል ሲስተማችን ክራሽ ያደርጋል ወይም ሲስተማችን ፌል ያደርጋል ማለት ነው ስለዚህ እንደዚህ መሆን የለበት ስለዚህ as much as possible አስፈላጊ የሆኑ ቫሊዴሽኖችን በሙሉ እንሰራና መጨረሻ ላይ ግን ዴስፕሬት የሆነ ኦፕሽን ግን ኤረር ሃንድሊንግ ወይም ኤክሰፕሽን ሃንድሊንግ ነው ምንድነው የምናደርገው C# ላይ እንደዚህ አይነት ሲንታክስ አለ try catch የሚባል ሲንታክስ አለ ምንድነው እዚህ try ብሎክ ውስጥ የምናስገባው ማለት በኖርማል ኮንዲሽን ሰክሰስፉል የሆነ ኢንቫይሮንመንት ላይ ኮዳችን ፕሮፐርሊ እንዲሰራ የምናስቀምጥበት ነው try ከዛ እዚህ ይሄንን ኮድ ለመስራት ይሞክርና try ያደርግና any ግን እኛ ኤክስ ሃንድል ያላደረግነው ኤክሰፕሽን ሲፈጠር ካች ብሎክ ውስጥ ይገባል ማለት ነው ስለዚህ እዚህ ጋር ምን እናደርጋለን ለዩዘራችን please try again ብለን እንጽፋለን አሁን ሲስተማችንን ራን እናድርገው now ሶስተኛውን ማንበብ ፈልጋለሁ ስቱደንት አይዲ ሁለተኛው now exception spelling ስህተት exception occurred please try again ይላል ማለት ነው ኦኬ ሲስተማችን አይዘጋም እንደገና ለመስራት ይሞክራል አሁንም ሌላ ኤክሰፕሽን ቢፈጠር አሁንም ሪድ ላይ ከሆነ ያለሁት ሪድ አድርግልኝ ብለው አሁንም እንደዛው ይለኛል ከዛ ውጪ ለምሳሌ ዲሊት አድርግልኝ ብለውስ ምንድነው የሚሆነው ስንተኛውን ዲሊት አድርግ ሲለኝ ሶስተኛውን ዲሊት አድርግ ብለው ስቲል አሁንም ኤክሰፕሽን ይመጣል ለምን try catch እዚህኛውን ፋንክሽን ላይ ስላልጨመርኩት ማለት ነው ስለዚህ try catch ነው ይሄንን አድቫንቴጅም ይሄንን ይሰራል ስለዚህ እያንዳንዱ ፋንክሽናችን ላይ unusual የሆነ ኤክሰፕሽን ኦከር ሊያደርግ ይችላል ብለን የምናስብባቸው ፋንክሽኖች ላይ በሙሉ ማለት ነው ያው ሁሉም ላይ ሳይሆን እነዚህ ላይ ይከሰታሉ ብለን የምናስብበት ላይ try catch እንጨምራለን ይሄንን try ያደርጋል ከዛ እችን
ኤክሰፕሽኗን እዚህ ጋር ኮፒ አድርገን ፔስት እናረጋታለን ማለት ነው እሺ እዚህ አሁን ዲሊት ላይም ጨምሬያለሁ ስለዚህ ዲሊት ለማድረግ በመሞከር ምሳሌ ዲሊት ነው የምፈልገው ስቱደንት አይዲ 3 እንበል ፕሊዝ ትራይ አገን ይለኛል ማለት ነው ኦኬ ኤክሰፕሽን ሃንድሊንግ ቤዚክ ኤክሰፕሽን ሃንድሊንግ እንደዚህ ነው የምንሰራው አሁን ከዚህ ደግሞ አንድ ስቴፕ ደግሞ ከፍ ማለት እንችላለን ምንድነው የሚፈጠሩትን ኤክሰፕሽኖች ደግሞ በታይፓቸው መለየት አሁን ለዩዘሩ ኤክሰፕሽን ኦከር አድርጓል እንደገና ሞክር እለዋለሁ ደጋግሞ እንደዛ የሚፈጠርበት ከሆነ ግን የሆነ ቦታ ላይ ፕሮፐር የሆነ ሜሴጅ ለዩዘሩ መናገር አለብኝ የተፈጠረው ችግር ምን እንደሆነ የሚረዳው በትክክል እንኳን ባይታወቅ ግን የሚረዳው መልእክት መምጣት አለበት ስለዚህ እዚህ ጋር የሚፈጠሩ የኤክሰፕሽን አይነቶች አሉ እነሱን አይነቶች መጠቀም አለብን ማለት ነው መልቲፕል ኤክሰፕሽን አይነቶች አሉ ኢቭን የራሳችንንም ኤክሰፕሽን ክሬት ማድረግ እንችላለን በመንፈልገው መንገድ ማለት ነው አሁን እዚህ ጋር ይሄ ኤክሰፕሽን ማለት ጄነሪክ የሆነ ለሁሉም የሚሆን ኤክሰፕሽን ነው ስለዚህ ከሱ በፊት ሌላ ካሽ ማስቀመጥ እንችላለን የኤክሰፕሽን ስሙ ማን ነው አርጊውመንት አውት ኦፍ ሬንጅ ኤክሰፕሽን እንደዚህ ያልነበር ቅድም ያለን አሬውን ኤረር ሲያመጣበት ስለዚህ እንደዚህ አይነት ኤረር ከመጣብህ እዚህ ውስጥ ግባ እንለዋለን ማለት ነው ከዛ እዚህ ጋር ትክክለኛውን ሜሴጅ መናገር እንችላለን array is empty student data is required እዚህ አሬው ኤምቲ ነው ምንም ማሳየት የምንችለው ነገር የለም ስለዚህ መጀመሪያ ስቱደንት ዳታ አስገባ ብለን ሜሴጅ መናገር የፈለግነውን ሜሴጅ እዚህ ጋር መጻፍ እንችላለን ኦኬ እዚህ በፈለግነው መንገድ አሁን ይሄ አንድ አይነት ኤክሰፕሽን ስለሚፈጠርበት ነው አሁን ኮምፕሊኬትድ የሆነ ፋንክሽን የምንጽፍ ከሆነ መልቲፕል የሆኑ ኤክሰፕሽን ታይፖች ሊፈጠሩ ይችላሉ ስለዚህ እንደዚህ አይነት ታይፕ ከሆነ እንደዚህ አይነት ኤክሰፕሽን ከሆነ የተፈጠረው እንደዚህ በለው እንደዚህ አይነት ኤክሰፕሽን ከሆነ የተፈጠረው እንደዚህ በለው እንልና መጨረሻ ላይ እቺ ኤክሰፕሽን ግን ጀነራል ነች ምንም ጭራሽ ማናቀ ኤክሰፕሽን ከተፈጠረ በቃ ምንም ማድረግ አንችልም ስለዚህ ሲስተማችን ፌል አድርጓል የሆነ ኤክሰፕሽን ተፈጥሯል እባክዎ እንደገና ይሞክሩ ብለን ወደሚቀጥለው እንሄዳለን ማለት ነው ኦኬ ከዚህ ውጪ ከአሁን ትራይን ሰራን ካሽን ሰራን ከዛ መጨረሻ ላይ ፋይናሊም ይባላል እዚሁ ላይ ትራይ አለ ካች አለ ከዛ መጨረሻ ላይ ፋይናሊ እንላለን ይሄ ማለት ምንድነው በትራይ በኩልም ተሰራ ለምሳሌ የዳታቤዝ ኮኔክሽን ወደፊት እናያዋለን ትራይ ላይ ያለው ሰክሰስፉሊ ተሰራም አልተሰራም ትራይ ላይ ያለውን ሰርቶ ቢጨርስም ወይም ትራይ ፌል አድርጎበት ካች ላይ ቢገባ መጨረሻ ላይ እዚህ ጋር መጥቶ እቺን ይሰራታል ይሄን ለምንድነው የምንጠቀምበት cleaning resources ለምሳሌ ዳታቤዝ ከሆነ የምንሰራው የዳታቤዝ ኮኔክሽን ክሬት አድርገናል ከኤስኩኤል ሰርቨር ጋር ሊሆን ይችላል ከአክሰስ ጋር ሊሆን ይችላል ከኦራክል ጋር ሊሆን ይችላል ወይም ኤኒ ዳታቤዝ ታይፕ ኮኔክሽን ክሬት አድርገን ሊሆን ይችላል ከሲ ሻርፕ ኮዳችን ጋር ስለዚህ ፕሮጀክታችን ሰክሰስፉሊ ቢሰራ ኤክሰፕሽንም ካች ቢያደርግ ኤክሰፕሽንም ቢፈጠርበት ኤረርም ቢፈጠርበት ያንን ኮኔክሽን ክሎዝ ማድረግ አለበት ካለበለዛ ያ ኮኔክሽን ተጠራቅሞ የኮኔክሽን ዳታው ራማችንን ያጨናንቀዋል አልቲሜትሊ ኮምፒውተራችን ፌል ያደርጋል ስለዚህ እንደሱ እንዳይፈጠርብን ኤቭሪ ታይም ስራ ሰርተን ከጨረስን በኋላ በተለይ እንደዚህ የኔትወርክ አክቲቪቲዎችን ይሄ ኤክስቴንሲቭ የሆነ ሜሞሪ የሚጠቀሙ ኦፕሬሽኖችን ትራይም ላይ ተሰራ ፋይናል ማለት ትራይ ላይ ሰክሰስፉሊ ቢሰራ ባይሰራም ኤክሰፕሽን ውስጥም ቢገባ መጨረሻ ላይ እዚህ ጋር ሪሶርሶችን ሪሊዝ ማድረግ አለብን ማለት ነው
ክሎዝ የሚደረጉ ኮኔክሽኖችን ክሎዝ ማድረግ አለብን ካንሰል የሚደረጉ ኦፕሬሽኖችም ካሉን ፕሮፐርሊ እዚህ ጋር ካንሰል ማድረግ አለብን ማለት ነው የፋይናሊ ጥቅም ይሄ ነው ግን ሪኳየርድ አይደለም ኦፕሽናል ነው ፋይናሊ የሚባለው ሴክሽን ላይኖረን ይችላል ግን ሪኮመንድ ይደረጋል ሃይሊ ኦኬ እሺ ቤዚክ ኤክሰፕሽን ኮንሰፕት ኤክሰፕሽን ሃንድሊንግ ኮንሰፕት ይሄ ነው አይ ሆፕ ግልጽ ነው የሆነ ፖይንት አግኝታችሁበታል ብዬ ተስፋ አደርጋለሁ ግልጽ ያልሆነ ነገር ካለ ወይ ተጨማሪ ነገር መግባት ነበረበት የምትሉት ካለ ወይ ማስተያየት ማንኛውም አይነት አስተያየት ካላችሁ ኮሜንት ሴክሽኑ ላይ ብትጽፉልን ይደርሰናል እናመሰግናለን